ማውሉ ሚዳረ የሚያረካየይ ወድሚቸሱ ዱና በለጻታችሪና ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይያልን። ኢትዮጵያ ናባስ ሚኒስትሪ ከሆፕ ቻናል ኢትዮጵያ ጋር በመተባበር የሚያዘጋጀውን ፕሮግራማችንን እንሆ ጀምረናል። እንዴት ናችሁ? ሰላም ለእናንተ ይሁን ብለናል። እንግዲህ ተመልካቾቻችን የተለያዩ ፕሮግራሞችን ወደ እናንተ ይዘን እየመጣን እንገኛለን። ዛሬም ደግሞ በጣም ብዙ ቤተክርስቲያኖችን በመትከል የሚታወቁ እግዚአብሔርን እጅግ የሚወዱ እንግዳ ተቀባይ የሆኑ ቤተሰቦችን ወደ እናንተ ይዘን መተናል። እንግዶቻችንም ደግሞ አቶ አድማሱ ጆፌ እንዲሁም ደግሞ ወይዘሮ አማራሽ ቆርጋ ይሆናሉ። በጣም ደስ የሚሉ ቤተሰቦች ናቸው። ከነሱ ካገልግሎት ትጋታቸው ከህይወታቸው ከምስክርነታቸው ከጸሎት ህይወታቸው ብዙ ነገር እንደምንማር ተስፋ አደርጋለሁ። በቀጥታ ፓስተር በቀለ ገብሬ ከነሱ ጋር በጣም ቆንጆ የሆነ ቆይታ አድርጓል። ተከታትለን ተመልሰን ከኔ ጋር እንገናኛለን። መልካም ቆይታ። ጌታ የተወደዳችሁ አድማጭ ተመልካቾቻችን ከሆፕ ቻናል ኢትዮጵያ ጋር በመተባበር የምናዘጋጀው ዩቲዩብ አርናባስ ቴሌቪዥን ፕሮግራም አሁን ተጀመረ። እንኳን እግዚአብሔር ረድቶን አዲስ ቀን ደግሞ ሰጠን እላለሁ። ዛሬ በተለየ ሁኔታ አዋሳ ከተማ ውስጥ በሚገኝ አንድ ቤተሰብ ጋር አብረን ቃለ መጠይቅ እናደርጋለን። ዛሬ የዩቲዩብ አርናባስ ሚኒስትሪ እንግዶቻችን በፈቃድ አገልግሎት የታወቁ ሰዎች ናቸው። ና አቶ አድማሱ ጆፌ ና ወይዘሮ አማራሽ ቆርጋ ይባላሉ። ምን ማለት ዳሮች ለብዙ ዘመን እግዚአብሔርን በማገልገል የቆዩ በአዋሳ በጣም የታወቁ አገልጋዮች ናቸው። ከነሱ ጋራ ይሄን ጊዜ በመሰለኝ በጣም አርጎ ደስ ይለኛል። የምንገኘውም በእነርሱ ቤት ውስጥ ነው ያለነው። እንግዲህ ከእነርሱ ጋር የምናደርገው ቆይታ ይኖረኛል። ነው ብዙ ጊዜ ከአባወራ ነው የሚጀምረው። ዛሬ ከማወራ እጠይቃለሁ። አማራች አንቺን ሳቅሽ ኳየር ላይ ነው በጣም የሚገርምሽ። እንግዲህ እኔ አዋሳ መምጣት ከጀመርኩ ስንት ዓመት እንደሆነ ባላቅም ምናልባት ከ20-25 ዓመት በላይ አዋሳ ስትዘምሪ አይሻለሁ። አገልጋይ ነሽ። ባለፈው ሰንበትም አገልግሎት ላይ አይቼሻለሁ። እስካሁን መዘመርን አላቆምሽም። ልጆች አይደለም የልጅ ልጆች አይተሻል። እና ዝማሬ ላንቺ ምንድን ነው? እና በዝማሬ አገልግሎት የምታገኙ በረከትስ ምንድን ነው? እስቲ በዝማሬ ህይወትሽ ላይ ትንሽ በይ። እግዚአብሔርን ስለዚህ እድል እጅግ አድርጌ አመሰግናለሁ። ስለተሰጠኝ እድል ይህንንም እድል እንዳገኝ የረዳኝን አምላክን እጅግ አድርጌ አመሰግናለሁ። ይሄ ሁሉ የሆነው ከእግዚአብሔር ነው እንጂ ከእኔ የሆነው አንድም ነገር የለም። ስለዚህ ዝማሬ በመዘመሬ በጣም ደስተኛ ነኝ። አንድ ሳምንት እንኳን አገልግሎት ሚስ በማድረግበት ጊዜ በጣም የሆነ የሚሰማኝ ውስጥ የሆነ የሚሰማኝ ነገር አለ። ለምን ብችል በየሳምንቱ በየጊዜው መዘመር ብችል ደስ ይለኛል። በጣም በጣም ለህይወቴ ልዩ ቦታ የሚሰጥበት በአገልግሎቴ በጣም በጣም ደስ ይለኛል። በጣም እረካለሁ። በጣም ደስ ይለኛል። ና ሊልስል በልጅነቴም ጀምሬ አሁን አግብቼ ሳይሆን እሱን ከማግባቴ ቀደም ብዬ ኳየር ነበርኩኝ፣ ሳገለግል ነበር። እግዚአብሔር አምላኬ ደግሞ ከዛም አነሳኝ። ትዳር መሰረት ትዳር መስርቼ አዋሳ ከገባው ከረዥም ቆይታ በኋላ ነው መድረኩን አግኝቼ ከኳየሮች ጋር ተቀላቅዬ መዘመር የጀመርኩት። ብቻ በጣም ደስ ይለኛል። እኔ ይሄ ነው ብዬ የሚገልጸው ቃላት የለኝም። በጣም በጣም ነው የሚረካው። በጣም ጥሩ። እንግዲህ መክሊትሽ ነው እንደ አገልግሎት ስለምታየው ይህንን አገልግሎት አክብረሽ በመዘመረሽ ለምን መሰለሽ እኔ የጠየኩሽ፣ ብዙ ጊዜ አዲስ አበባ አካባቢ ምን ኳየሮችን አያለው። ብዙ ጊዜ ከወለዱ በኋላ ልጅ ሲወልዱ ያቋርጣሉ ወይም ይተዋሉ፣ ወደኋላ ይሸሻሉ። አንቺ ግን ልጅ አይደለም የልጅ ልጆችን አይተሻል። ናይን ሙሉ ዘመን አንቺን ብቻ አይደለም ነው ወይዘሮ አልማዝና ያለው
በጣም አንጋፋ የሆናችሁ ኳራ አባሎች አላችሁ እና በጣም አልጎ ነው ደስ የሚለኝ። እግዚአብሔር የተመሰገነ ይሁን ለዚህ ይሄን የጠየቅኩሽ። እግዚአብሔር ይባርክሽ። እንግዲህ ወደ ታሪክ ስንመለሳችሁ እንግዲህ ከልጅነታችሁ ታሪክ እንጀምርና ከሻድማሱ እስቲ እንደው የልጅነትን ታሪክ ብታጫውተኝ። አስተዳደግ ጌታ እንዴት እንደተቀበል የታካባቢ እንዳደግ ከዛ ብጀምር ጥሩ ነው። እግዚአብሔር ባርካችሁ። እኔ ሆፕ ቻናልን ከተቋቋመ ጀምሮ ሲከታተል እንዲህ አይነት የራሳቸውን ታሪክ የሚናገሩት ምስክርነት ሆናል ብዬ በየጊዜ ሳዳምጥ እንደ እግዚአብሔር ከለታት አንድ ቀን ለእኔም ይህን እድል ይሰጥ ይሁን ወይ እያልኩ አስብ ነበር። በጣም ነው የምንከታተለው። ኢትዮጵያ ውስጥ ሆፕ ቻናል ከመከፈቱ በፊት የውጭን በጣም እንከታተላለን፣ ሲዶንም እንከታተላለን። እና ዛሬ ባርናባስ ሚኒስትሪ እኛ ጋር በመምጣት ይህን እድል ስለሰጠ እግዚአብሔርን ከልቤ አመሰግናለሁ። እግዚአብሔር አምላክ የተባረከ ይሁን። ያሰብኩትን ከልክሎኝ አያውቅም። እግዚአብሔር እቅዱን ተግባራዊ ስላደረገ እግዚአብሔርን አመሰግናለሁ። እኔ የተወለድኩት ገጠር ነው። ወላጆቼ ገበሬዎች ናቸው እና ከዛ ከተወለድኩበት ከገጠር አካባቢ በድሮ አጠራር ደቡብ ሸዋ ነው የሚባለው፣ ከምባታ ድያ አውራጃ ሆኖ ዶንጋ ጡንጦ ቀበሌ የሚባልበት አካባቢ ነው የተወለድኩት። ወላጆቼ ገበሬዎች ስለሆኑ አቅሜ የሚችለውን እረዳቸው ነበር። አባቴን በግብርና እረዳለሁ። ለቤቱ ሁለተኛ ልጅ ነኝ። አባቴና እናቴ 8 ልጆች ወልደዋል። 8ታችንም አለን። ግን ከ8ታችን ሁለተኛ ወንድ ልጅ ስለሆንኩ ሌሎች ሴቶች ስለሆኑ ብዙውን ጊዜ አባቴን የማገለግለው እኔ ነበርኩኝ። የዛን ጊዜ የትምህርት ድሉም ብዙ አልነበረም። ነገር ግን የትምህርት መግባቱ እስከሚደርስ ድረስ በግብርናውም በከብት እርኘቱም ይረዳቸው ነበር፣ አገልግላቸው ነበር። ከዛ በአካባቢ ወላጆቻችን በመሰረቱ ጌታን እንዴት ተቀበልክ ለምለው እኔ ወላጆቼ ጌታን ተቀብለው ተጠምቆ ሆነው ነው የወለዱኝ። እኔ ከዚያ ቤት ነው የተወለድኩ። የራሴ የሆነ ምስክርነትን መጨረሻ ላይ አቀርባለሁ እና ከዛ ስለተወለድኩ ራሴ ወደ ክርስትና ይሄን አድርጌ መጣሁ የሚለው ነገር ስለሌለኝ እነዚህ ቤተሰቦቼ የሚያመልኩበት አንድ ሳር ቤት አለ። በሱ በራፍ ላይ ዋርካ እንጨት አለ። ዛሬም ያ ዋርካ እንጨት አለ። በሷ ስር ነው ፊደል መቁጠር ጀመርኩ። የዋርካዋን ስር እንደ መቀመጫ እንጠቀምና ፊደል እንቆጥራለን። አንድ አመት ፊደል ቆጥሬ እንደጨረስኩ ሁለተኛ ክፍል መግባት አለብኝ ተብዬ ሁለተኛ ክፍል በሁለተኛ አመት ገባ። ያ በአካባቢው ያለው ትምህርት ቤት ሁለተኛ የመጨረሻ ነው እና ሁለተኛን ሲጨርስ ያስተምሩ የነበሩት አስተማሪዎች እሱ ወደ ሶስተኛ ክፍል ሄዶ ቢገባ ይችላል የሚል አንድ ስድስተኛ ክፍል ጨርሶ መጥቶ የሚያስተምር ሰው አለ። ያም ትምህርት ቤቱ ከእኔ ካለሁበት አሁን ከተወለድኩበት አካባቢ በዛሬ በመኪና ጉዞ 52 ኪሎ ሜትር ነው። የዛን ጊዜ እኛ ግን 2 ቀን ነው የምንጓዘው። ልጅ ነኝ እና አስፈትናቸዋለሁ ብሎ ያስተማሪ የሁለተኛ ካርድ ይዞ እኛን ከመውሰዱ በፊት ራሱ ሄዶ ነጮች ነው ያሉት እዛ ኤስኤም አዳር ትምህርት ቤት ነው የሚባለው፣ ወሰና ላይ ቦብቾ የሚባልበት ስፍራ ነው። ካርዱን ወስቶ አሳይቶ 2 ሴቶችና 5 ወንዶች መግባት ይችላሉ መጥተው ይፈተኑ ተብለዋል ብሎ ካርድ ይዞ ተመልሶ መጣ። ያው በእግር ነው የሚጓዘው እዛን ዘመን። 2 ሴቶችና 3 ወንዶችን እኔ አባት ይዞ እዛ 2 ቀን ጉዞ ይዞን ሄደ። ደረስን። ፈረንጆች ነው ግቢ ውስጥ ያሉት እና የሚፈትኑትም ፈረንጆች ናቸው። እኛ በአማርኛን በውል አናውቅም እና በእንግሊዝኛ ነበር አንዳንድ ነገር የሚጠይቁት። እና ሚስተር ስቴንሲል የሚባል ፈረንጅ መጀመሪያ አጎቴን ልጅ አስገብቶ አያና እቺ አትችልም ብሎ አወጣት። ቀጥሎ አባቴ እኔን ይዞ ገባ። ሲገባ ያ ፈረንጁ ቀድሞ ያየው ጥርሴን ከንፈሬን ከፍቶ ጥርሶቼን ያየው እና የዛን ቀን አባቴ የተናገረው እንደ ምሸት ግደር ወይም ጥጃ ጥርስን ሊቆጥር ነው እንደ ፈረንጁ ያሉት ይዝለኛል። የልጅነት ነገርም አይረሳኝም። እሱ ያየው እዛ ትምህርት ቤት የሚበላ ቆሎ ብቻ ነው፣ ሌላ ነገር አይበላም። ስለዚህ ጥርሱ ለቆሎ በቂ ነው ወይ ለማለት ነው
ያንን ጥርሴን ያየው ጥርሴን አያ በጣም ቀጭን ስለነበር ገፍታትሮም አያኝ። ከዛ እሱ ያል እሱ መግባት ይችላል አለና አባቴ ይዘወጣ። ከዛ ጀምሮ ለ 5 አመታት በዛው አዳር ትምርት ቤት በባህር ዛፍ ቅጠል ላይ በመተኛት ትምርቴን ተከታተልኩ። ብዙ ችግሮች ነበሩ። ነገር ግን የምንጠጣው ውሃም የምንበላው እንቆሎ በጣም ይስማማ ነበርና በትምርት ቤቱ ተለመደው መጽሐፍ ቅዱስ በጣም ያስተምራሉ። እንደውም ጥቅሶችን እንድንሸማደድ ሰጡና 100 ጥቅስ ሰጡና ከመቶ ጥቅሱ ወይ 10 ወይ 8 ጥያቄ ጠይቁና ላሸነፈ ሰው መጽሐፍ ቅዱስ ይሸልማሉ። እኔ መጀመሪያ ተሸላሚ ነበርኩ መጽሐፍ ቅዱስ ይሸልማ። ወደ ቤት ሲመለስ በክፍልም ማረግ አግኝቼ በመጽሐፍ ቅዱስ ሸልሜ ነበር የተመለስኩ። ምክንያቱም ሩቅ ስለሆነ አንዴ አንመለስም፣ በሴሚስተር ነው የምንመለሰው። በዚህ አይነት 5 አመት ከጨረስኩ በኋላ በግዛውን ጊዜ በነበረው ሁኔታ ተመልሶ አክባቢውን ማገልገል አለበት የሚባል ህግ አለ። በ18 ብር አስተማሪ ሆንኩ እና አስተማሪ ሆኜ ያከባቢ ሰዎች እኔ እንደምሳሌ እየተቀማለሁ። አባዶሎ ነው የሚባለው አባቴ አባዶ እንደ አባዶሎ አስተምሮ ልጆችን አስተምሮ ልጁን አስተምሮ አስተማሪ ማድረግ ነው እንጂ ይላል። በዚህ የተነሳ ከእኔ እድሜ በላይ የሆኑት ሁሉ ፊደል ሊቆጥሩ ይመጣሉ። እነዚህ ዛሬ ትልቅ ቦታ ይደረሱ አሉ። እኔ በወላጆቼ አቅም ትምርቴን ባቋርጥም የዛን ጊዜ እኔ ፊደል ያስቆጠርኳቸው ያስተማርኳቸው ዛሬ ትልቅ ደረጃ ያደረሱ ዶክተሮች የሆኑት አሉ። እኔ ፊደል ትምህርት ብቻ አላስተምርም፣ በጣም መጽሐፍ ቅዱስ አስተምራለሁ፣ መዝሙርም አስተምራለሁ። ጫካ ሁሉ ሰው ይዘምር ነበር የዛን ጊዜ። እና ሌላ ደግሞ ምንድነው ኳስ እጫወታለሁ፣ ኳስ አጫውታለሁ። በዚህ አይነት ያንን አንድ አመት ማስተማር ከጨረስኩ በኋላ ድጋሚ ወደ ትምህርት ቤት ተመልሼ ገባሁ። ያ ትምህርት ቤት ነው ተመልሼ የገባሁበት ጊዜ በጣም መጥፎ ጊዜ ነበር። የመንግስት ለውጥ ንቅናቄ የነበረበት ኃይለ ሥላሴን ለመጣል ደርግ የታገለበት ጊዜ ነበርና አመቺ አልነበረም ትምህርት የዛን ጊዜ። እኔ ግን ያን 18 ብር በማግኘት ቤተሰቤን በማገልገሌ ቤተሰቤ ትንሽ ከአካባቢ የተቋቋመ ሆኗል። ብዙ ሁኔታዎች ነበሩ፣ ብዙዎች ሲታሰሩ ነበር፣ አደጋም ያጋጥማቸው ነበር በዚህ በለውጥ የተነሳ። ከዛ በኋላ ነው እኔ 65 ዓመተ ምህረት ከዛ አካባቢ ለመማር ሳይመቸኝ ሲቀር ጠፍቼ ወደ አዋሳ መጣሁ። እንግዲህ አዋሳ ከ60 እስከ 70 ከቆየሁ በኋላ ሰልጥኛ ምንኛም ስራ ከጀመርኩ በኋላ ወደ ወላጆቼ ተመለስኩት። በአራተኛ አመት ነው ወደ ወላጆቼ ተመለስኩ። አባቴ አዋሳንም ሌላም ሌላም ሀገር ዞሮ ዞሮ ነው ለማፈለግ ሙከራ አከዶ ግን ሊያገኝ አልቻለም። አንድ ምክንያት ነው ያላቸው፣ እኔ ከነሱ እንድላይ ስለማይፈልጉ ነው። ነገር ግን ከሰባት ሴት በኋላ ወንድ ተወልዷልኛ ቤት። እንግዲህ እኔ ከተወለድኩ በኋላ በመደዳ 5 ሴቶች ተወልደዋል በየት እንደተናገርኩ። ከዛ በኋላ ወንድ ተወልዶ ነበር። ስለዚህ ይሄን ያህል ወንድ ፍለጋ የሚሄዱበት ምክንያት ነው ወልድ ተተክቷልና። 6ኛ ክፍል ከጨረስኩ በኋላ ነው እሱ ወንድ የተወለደው። ወንድም አገኝ ብዬ ስም የሰየምኩት እኔ ነው። እሱን እዚህ ጋር አለ ወንድሙ ጀፌ ታውቀዋለ። እና በዚህ አይነት እግዚአብሔር አሁን ወዳለሁበት ደረጃ ለማምጣት ብዙ ነገርን አስተምሮኛል። ጊዜ የለኝም ብዙ ነገርን ይሄ ሆኗል በዚህ ወጥቷል ብዬ ለመናገር። ትምህርት ይሰጣል ብዬ ያሰብኳቸውን ነገሮች ግን አቀርባለሁ። ብዙ ፈተናዎች አጋጥመዋል፣ ውጣ ውረዶችም ነበሩ። ጊዜው መልካም አልነበረም። ክርስቲያን ሆኖ መታየትም ችግርም የሚፈጥርበት ጊዜ ነው። እኔ ደግሞ ከክርስትና ፈጽሞ አልለይም። አነባለሁ መጽሐፍ ቅዱስ፣ ቤቴም ቢሆን መዝሙር እዘምራለሁ። ካድሬዎች ብዙውን ጊዜ ይህንን ቴፕን እንሰብራለን የሚሉበት ጊዜ ሁሉ ነበር። እና በዚህ አይነት እያለሁ ነው እግዚአብሔር አምላክ ወደ ትዳር አላማ ያመጣኝ። ስለ ትዳር እናወራለን። ወደ አማረችን መለስና አማረችን እንግዲህ ጌታ እንዴት አገኘሽ ብዬ አልጠይቅም። ከቤተሰብሽ እንዳገኘሽ በደንብ እርግጠኛ ነኝ። ስለ አባትሽ ብዙ ስለሰማው
አቶ ቆርጋ በጣም የተወደዱና ጌታን የሚወዱ አገልጋይ እንደነበሩ ሰምቻለሁ። ከማንም በላይ ሰማሁት ደግሞ ከፓስተር ጥሩነ ነው። በአንድ ወቅት ፓስተር ጥሩነን ቃለ መጠይቅ ሳረግ የተናገሩት ታሪክ ገረመኝና አቶ ቆርጋና አቶ ሜላ የቃለ ሕይወት እምነት ተከታዮች ነበሩ። ከዛ በኋላ ኩየራ ሳስተምር ወደኔ መጥተው እስቲ ሰንበት ቅዳሜ እንደሆነ አስረዳ አሉኝ። እናንተም ደግሞ እስቲ ሰንበት እሁድ እንደሆነ አስረዱኝ ብዬ ተነጋገርን። ከዛም በኋላ ወንጌልን እንደተቀበሉና በጣም ጠንካራ አገልጋይ ሆነው እንደቀጠሉ ብዙ ስለነሱ ታሪክ ሰምቻለሁ። ከፓስተር ብርሃኑም እንደዚሁ ሰምቻለሁ። ፓስተር ብርሃኑ ንጉሴ በወላይታ አካባቢ ያገለግሉን ስለነበረ ስለነ አጥቆርጋና ስለ ሌላ ብዙ የሚናገሩት መልካም መልካም ነገር አለና አባቶች እንዴት አይነት ሰው እንደነበሩ ከብዙ ሰው የሰማሁትና ስለ ቤተሰቦች ግለጭልኝ። እንደው እንዴት ወደ ጌታ መጣይ ሳይሆን የቤተሰባችሁ ህይወት እግዚአብሔር እናንተን ቤት ባርኮ አይቻለሁ። ወንድሞችሽንም አንደህላቃለሁ፣ እህቶችሽንም አካለሁ፣ ብቻሉትንም ዶክተር አማኑኤልን ጨምረሽ እና እንዴት አይነት አባት ነበሩ? እንዴት አይነት ቤተሰብ ነበር? እስቲ ንገረኝ። እንግዲህ ስለ አባቴ እኔ በእርግጥ እኔ በቤታችን ስንተኛ ታናሽ እንደሆንኩ እኛ አራት ሴት አራት ወንድ ነን በቤታችን የተወለድነው። ስለ አባቴ ታሪክ እኔ አሁን ታሪኩን በሰማሁት እርግጠኛ የሆኑ ታሪኮች የሰማኋቸው አሉ። ያው ከኔ ታላቆች ሞር የበለጠውን ስለ አባቴ ህይወት ያውቃሉ። ክርስትናን ደግሞ እንዴት ወደ አድቬንቲስት እንደተመለሰ ያውቃሉ። ለምን እሱ ይነግራቸዋል፣ ታሪኩን ይነግራቸዋል። አባቴ ደግሞ ካለፈ በኋላ እናቴ ስለ አባታችን ታሪክ እንዴት ሆኖ ወደ አድቬንቲስት እንደመጣ ተነግረን ነበር። እሷ ያው እሰማለሁ፣ ያው በልጅነት የሰሙት ነገር አለኝ ትዝተው እና አባቴ ግን አድቬንቲስት ከመሆን በፊት የታወቀ ጦረኛ ነው። የታወቀ በቃ በሀገሩ ፈረስ ሁሉ አለው። በፈረስም ነው የውጊያ መሪ ነው እሱ። እና እንደዛ ያለ ህይወት ነበረው። እና እናቴን ከረዥም ጊዜ በኋላ እናቴን አገባት። የዛን ጊዜ እናቴን ሲያገባ እሱ ጌታን አያውቅም ነበር። እናቴን አገባት። ከእናቴ በፊት ያገባት ያው በሞት ተለዩ እና ከዛ በኋላ አሁን እናቴን ያገባበት ታሪክ ብዙ እንትን አለ። እና እናቴ እሱን ልታገባ ፈቃደኛ ሆና ወላጆቿ ሁሉ ይሄ ጦረኛ እንደዚህ የሆነ ሰው በቃ ብሎ በቃ አባቴ በጣም ኃይለኛ ነው። በጣም በጣም የታወቀ ኃይለኛ ነው። እንግዲህ ያው በዘርም የታወቀ ነው እና በጣም እንደ ጀብድ አይነት ነገር ነው። በቃ በውጊያ በወጣበት አሁን ድል አድርጎ ይመጣል ወይ ጋሎ ይመጣል። የዛን ጊዜ አሁን ይሄ የስጋ ነገር ነው፣ ግን እኔ አሁን ይሄን እንደው ታሪኩን ስለጠየከኝ ላውራ እንጂ እሱ ያለፈበትን ያንን እግዚአብሔር እንደዛ በጣም ኃይለኛ በቃ በጣም እየታወቀ በጣም የሚፈራ ሰው ነው እና እግዚአብሔር አምላክ ግን መጨረሻ ላይ እናቴ ጌታን ያው ወላጆቹ ኃይለኛ ሆኖም ሳለ እናቴ ጌታን ታውቃለች፣ እየተደበቀች ሄደች። የዛን ጊዜ ኤስአይም የሚባል ሃይማኖት አለ ገጠር። የእኛውን ገጠር ሲባል በጣም እንትን ነው፣ ወደዚህ አሁን ወደ እንትን ነው ወደ ኤዶ የሚባልበት ነው እና አገር ነው የታወቀ የአርሲዎች እንደዚህ ማለት የሀዲያዎች ያሉበት አጠቃላይ እዛ ነው የሚኖሩት። የታወቀ ደግሞ አባቴ ደግሞ የታወቀ ከበርቴ ነው። በስ ነሱ ወንድሞቹ መሀል እሱ ብቻ ነው ፊደል የቆጠረው። በዛ የተነሳ ወንድሞቹን በጣም ይፈሩታል። በቃ አለሱ የሚያደርጉትም ነገር የለም። ትዕቢተኛ ነው አባቴ። ለምን ያው ጌታን አያውቅማ። ጌታን ስለማያውቅ በቃ እንደ ጀብድ ነው ያ የሚታየው። እና እንደዛ በጣም የታወቀ ጦረኛ እንደነበረ ያውቃለሁ። ከዛ በኋላ ደግሞ እናቴ ደግሞ ሊያገባ ስጠይቅ እናቴን የእናቴ ወላጆች ይከለክላሉ። ሲከለክሉ አንድ የእሱ የእህቱ ልጅ አለ እሱ የሚያሳድገው፣ እሱን ይልካል። እሱን ስልክ ይከለክላሉ። እና እንደዛ የሚሆን ነገሮች አሉ። ከዛ በኋላ መጨረሻ ላይ እንዴት ይከለክሉኛል፣ እኔ ልጃቸውን እንዴት ይከለክሉኛል ልና ከባድ ችግር ይፈጥራል አሉ። ከዛ በኋላ እንደ አጋጣሚ
እናቴን እንደውም ከቤት ሄዶ እሷ መጣት ነው ይባለው እና ጉልበታ መጣት ነው ይባለው ቤት እሷ ነበረች አሉ። አባ እናቴን በግድ እንዳመጣት ሰማለው። ከዛ ተነሳ በጣም በቃ ይፈሩታል። አሁን በዛ የተነሳ ይዛን ግዜ ወላጅ አያቶችም ያው ምንም ማድረግ ስለማይችሉ ኦሬዲ ወስዷል ሄዳለች። ከዛ በኋላ ይዛ ስኖሩ አሁን ጌታን ያገኛል። ጌታን ሲያገኝ ያው እሳይም ሃይማኖት ነው እንጂ መጀመሪያ ቀጥታ አድቬንቲስት አልነበረ። ለዛ ያንን ሃይማኖት እየተከተሉ ይያሉ። ምን ያደርጋል አሁን እኛ አሁን እዛ ሳከይ ነው እኛ የምንኖረው። ቅድም በያሉ ብዙ ታሪኮች ብዙ ታሪኮች አሉ። በክርስትና ህይወትም ሆነ ዝም ብሎ አሁን አለ ለሰው እንደ ትልቅነት አርጎ የምድራዊ ነገር እንትን የሚያወሩት ነገር አለ። እኔ ግን ያ ለዛ ስፍራ አልሰጥምና እንደ ዝም ብለ ጨረፍታው ነው የምነግረውና እና ከዛ ምን ይሆናል አሁን እኛ እዚ አሁን የታወቀ አባቴ አሁን የታወቀ መሬት አለው የታወቀ በጦረኛ ነው በፈረስ ነው ብሻሞ ጎዶ ነው የሚባለው ከነስሙ ቆርጋ ነው ግን ብሻሞ ጎዶ ያ ምንድነው የፈረሱ ስም ነው የውጊያ የሚጠቀመው የፈረሱ ስም ነው እና ከዛ ምን ይሆናሉ አሁን ይሄ የምንኖርበት ባጭሩ ላሳጥርልና አሁን እዚ ሳከ ነው እንግዲህ እኔ ዛን ጊዜ አልተወለድኩም እህቴም አልተወለደችም ምን ይሆናሉ እዚ አሁን ያለንበት ሀገር ሳከ ያው ያደግንበት ይመጣና መሬት እዛ ይገዛል ወንገል ለመስራት በቃ ጌታን ያገኝና ወንገል ለመስራት እዛ መሬት ገዝቶ እዛ መጣ። እዛ ሲኖሩ ሳለ ምን ይሆናሉ አሁን እዚ ሻሽመንም እንጨት ላይ ያደሩ እንደገና ደሞ ኩያራም ሄዷል። አሁን አቶሜላ እንዳልክ እነሱ ለቱ ናቸው የነን የትክክለኛውን የአድቬንቲስትና ሃይማኖት ወደ ወላይታ አገር ይዞ የገቡት እነሱ ለቱ ናቸው። የዛን ጊዜ እዛውን እንዳልክ ያን ሰው ፓስተር ጥሩኔ እኛ ጋም ታሪኩን ሰማለው እኛ አቶ ብርሃኔ ያልካቸው ሰዎች በጣም ከአባቴ ጋር በጣም ያው እዛ ግቢ አባ እኛ ቤት አጥር ነው የሚለየን ያው እዛው ነው የምንለው ማብራቱ ምን ሁሉ ከዛ ከግቢ ነው የምንጠቀመው። እዛ በጣም የሚሄዱት ሐላፊዎች ሁሉ ከኛ ቤተሰብ ጋር በጣም እንትን ናቸው እንደ አንድም ነገር እነሱን ሳያማክሩ ያደርጉ በጣም እንደ ቤተሰብ ነው። እና አንድ እሱ ከዛ ምን ይሆናል አሁን እዛ የተባለበት ኩያራ አሁን ቅድም እንዳልከው ሄዶ ይጠይቃሉ። እዛ ያንን ይመስለኛል ይነግሯቸዋል ይመስለኛል በቃ ይሄኛውን ትክክለኛውን እውነት ይዘን እኛ ሀገራችን መግባት አለብን ብሎ ወደ ወላይታ እነሱ ተመለሱ። ወላይታ ሀገር ገባ። አባቴ አሁን ያንን ቦታ ውስጥ ገዛ። በዛ ቦታ ላይ ያንን ማረፊያ ሰራ። እዛ በቃ እኔ እውነተኛው የእግዚአብሔር ወንጌል አገሬ የሚገባ ከሆነ እኔ ራቁቴን እቆማለሁ አለ አባቴ። በቃ ራቁቴን እቆማለሁ የሚመጣውን ነገር ሁሉ እችላለሁ ብቻ ይሄ ትክክለኛ ወንጌል ለዚህ ለእውነት ወንጌል ሰዎች ማግኘት ያለባቸውን ትክክለኛውን ወንጌል ማግኘት አለባቸው ብሎ በወላይታ ምድር ከእግዚአብሔር በታች ይህንን ወንጌል እንዳሰራጩ ነው። ከዛ በኋላ ፓስተር አሁን አሉ እንትና አሉ አሁን አቶ ሜላ አሉ ሌሎችም ከሱ ጋር የነበሩ ሰዎች አለ እነ ፓስተር ጨሞ በርግጥ በኋላ አባቴ ነው እንትን ያደረጋቸው ፓስተር ጨሞ አሉ ሌሎችም አሉ። እኔ ባላቃቸው ያው ታላቆቼ ሞር የበለጠውን ከኔ እያንዳንዱ ነገር ያውቃሉ። ግን እግዚአብሔር አምላክ በእነሱ ተነስተ ነው እንደ መሳሪያ ነው ተጠቅሞ ነው እነተኛው ወንጌል ወደ ወላይታ ምድር ሊገባ ይቻለው። ከዛ በኋላ አባቴ ደሞ ብዙን ጊዜ ምንድነው አባቴ ምንድነው ውጪ ነው የሚያሳልፈው። እናቴ ናት ቤት እንግዲህ የምታሳልፈው። አንዳንድ ቦታውን ለምሳሌ ሻሽመኔም አሁን የዛን ጊዜ ልጅ ሳይወልድ ወንጌል ይዘው ሁለቱ በቃ በእግር ነው መስለኝ የዛን ጊዜ የሚከደው ይመስለኛል። እንዳሁኑ ጊዜ በመኪና ዘንጦ እንትን ማለት የለም እንጨት ላይ ያደሩ ካውሬ ጋር የተጋፉ እቺናውን ታላቅ ህይታችን አዲስ አበባ ነው ያለችው የሁላችን ታላቅ ለናቴ የመጀመሪያ ደሳለች ቆርጋት ይባላለች። አሁን የታሪኳ እናት አሁን እዛ ዩኒን ትሰራለች። የሷ እናት የሁላችን ታላቅ ናት። በቤታችን አሁን እሷ አይቴ ከናቴ ጋር ከአባቴ ጋር በቃ በእንጨት ላይ መንገድ ላይ ጫካ ውስጥ እንደተወለደች ሁሉ ነው የሰማሁት። በወንጌል የተነሳ በቃ ይዞ እሷን ሲዞሩ ብዙ ችግር ብዙ መከራ እንደደረሰ ሰምቻለሁ። ጨረፍታውን ና ብዙ ነገር ነው። እግዚአብሔር አምላክ እንግዲህ እነሱን ተጠቅሞ ለወላይታ ምድር እግዚአብሔር ትልቅ ነገር ነው ያደረገው። ከነሱ ቦታች ደግሞ እግዚአብሔር አምላክ በእነሱ ሆኖ ያፈራቸው ብዙዎች አሉ። እኔ በስም ባላቃቸው ብዙዎች አሉ። እኔ እንደው ነፍሳቸውን ይማርና የነ ሊሳኔ አባቴም ነበሩ
ማለት እሳቸው ሀክም ናቸው ነው ግን አብሮ ህብረት አላቸው ይጸልያሉ አሁን እንደዚህ አይደለም የዛን ጊዜ ይጸልያሉ በቃ ፕሮግራም ይዞ ይጸልያሉ ቤተክርስቲያን ቅርብ ነው ያለው ይጸልያሉ ወንዶች ደግሞ ወንዶች በራሳቸው ሴቶች በራሳቸው በጣም ይጸልዩ ነበር እንደምጸልዩ ነው የምንሰማው እንደገና ደግሞ ከአውሬ ጋር ሲታገሉ እንደነበረ አሁን እንደውም በዚህ በሃይማኖት ምክንያት እነሱ በክርስትና ምክንያት እናቴ አባቴ ሆኖ እቺውን ታላቂታችን ይዘው ሄደው እንደውም የሚያድሩት ጫካ ማደሪያ ውስጥ እናቴ ይዘን አስተኝታ ወጣ ዘንዶውን ሊውጣት ነበር በራሃ ውስጥ ነበር ያንን ዘንዶ እግዚአብሔር አምላክ ለሱ አሳልፎ ሰጥቶ ያንን ዘንዶ ሁሉ እንደገደለች እናቴ ያንን ታሪክ ሰምቻለሁና እግዚአብሔር አምላክ ያው ትምርት ባይኖራቸው በመጠኑም ቢሆን ባላቸው እቅት እግዚአብሔር እንግዲህ ትልቅ ስራ እንደሰራ ሰምቻለሁ በመጠኑ የበለጠውን አሁን ጋሽ ዮሴፍ ቢጠይ ብዙዎች በቃ ያቃሉ እኔ በመጠኑ ነውና እግዚአብሔር አምላክ እንደዚህ ያለ ስራ ነው ይሰራው እግዚአብሔር ይመስገን እንደነዚህ አይነት ሰዎች ታሪካቸው አልተጻፈም ብዙዎቹ በህይወት የሉ ግን አስገራሚ ስራ ይሰሩ ብዙ ፈርቀዳጅ ፓዮነርስ የነበሩ በየስፍራው ብዙ የነበሩ የወንጌል አገልጋዮች አሉ ስራንቻ አባ እንግዲህ በስሜ ሰማውት ነው እና እንደሳቸውም ያገለገሉ ብዙዎች እንዳሉ እግዚአብሔር ይመስገን ይሁን እንግዲህ የሳቸው ደሞ ፍሬ በእናንተ ያያየን ነው ልጆቻቸው እግዚአብሔር ባርኳል የልጅ ልጆቻቸው እግዚአብሔር ባርኳል እግዚአብሔር ይመስገን ይሁን እስቲ አሁን ትንሽ ረፍት ደግሞ ወስደን እንመለሳለን አድማጭ ተመልካቾቻችን ከጥቂት ረፍት በኋላ እንመለሳለን ጠብቁ እንግዲህ አድማጭ ተመልካቾቻችን ከአቶ አድማሱ ጆፌና ከወይዘሮ አማረች ቆጋ ጋር የጀመርነውን ውይይት እንቀጥላለን ስለ አስተዳደጋቸውና ጌታ እንደተቀበሉ ሰምተናል አሁን እስቲ እነዚህ ሁለቱ እንዴት ተገናኙ እስቲ የተዳረ ህይወታቸውን በተመለከተ ደግሞ ትንሽ አሁንም ከማረች ልጀምርና አድማሱ ማብራሪያ ይሰጣል እኛ እንግዲህ ያው የተገናኘ ነው እግዚአብሔር እንግዲህ አላማ አለው ወነገሮች ሁሉ እሱ ሳያቅ የሚሆን ነገር የለም አሁን እሱ ያለው ምኖረው አሁን የትውልድ ቦታውን ነግሯል እኔ ያለው ሳከ እሱ ያለው አዳሮ የሚባልበት ሀገር ነው እና አሁን እሱ እኔን ልጠይቀኝ የቻለው አንድ አክስቴ ልጅ አለ እሱ የሚሰራበት መንግስት እርሻ ላይ አሁን ከሱ ጋር በጣም ይግባባሉ በጣም ይዋደዳሉ እና በኋላ እኔን ካገኘኝ በኋላ ነው ታሪኩን የምሰማውና በሱ ዞግ ነው እኛ ጋር ሳከ ድረስ ይመጣሉ እኔ የዛን ጊዜ ልጅ ነኝ አሁን ፎቶዬ ብኖር ባሳይ ትገረማለ እና የዛን ጊዜ እትዬ አሁን እትዬ ማርታ ሳከ ጋሽ አስተማሪ ነው ዳይሬክተር ነው አሁን መጀመሪያ ጊዜ ሊያየኝ ይመጣል እኔ እሱ ሊያየኝ ሲመጣ እኔ ግቢ ውስጥ ነኝ እኔ አላቅም እኔ አክስቴን ልጅም አላቅም እሱ አሁን ያው አብሮ መጥቶ ቤትኛ ጋር ማዶ ተሻገሩ ቀደም ብሎ እትዬ ጋር ነው ያረፉት እትዬ ጋር አርፎ ከዛ በኋላ ይጠይቃሉ የሆነ ነገሩን ለማሳጠር ነው ብዙ ቦታ እንትን ካሉ ሰዓት ይሄዳልና እትዬን አሁን እሱ እትዬን ያይና እትዬ እንግዲህ አግብታ ወልዳለች እዛን ጊዜ የመጀመሪያ ልጇን ወልዳ እትዬ ማርታ የመጀመሪያ ልጅ ወልዳለች አሁን እሷን አይቶ እኔ እቺ ልጅ አይደለችም እንደዚህ እኔ አሁን የሷ ስንተኛ ታናሽ ነው እኔ ልጠይቅ ሄዶ እና እንደዛ ብሎ አጎቴን ይጠይቃል ሲል ሃይ ምን ቤት ወዘት አሳድጋለ ይለዋል አጎቴ አሁን አጎቴ እሱ ቤትኛው መንገድ በጣም በቀለሱ አሁን ከኛ በስ ሴት ልጅ መስጠት ነው የፈለገው ትንሽም ከሆነች ያው ከተጫጨች ከተዋወቃችሁ በኋላ ታድጋለች ትማራለች የሚል እንትን ነው ላጎቴ ያለው እና ያ በጣም እንትን አለው ለምን ከመዋደዳቸው የተነሳ ነው የተነሳ በቃ እንደው ስጦታ የሚሰጥ ነገር አይደለም መስሎታል መሰለኝ እና ከዛ እንደዛ ሲባባሉ በኋላ ስጠይቅ እኔን ነው እቺማ ልጅ አይደለችም እንደኔ እቺን እንዴት ጠይቃታለሁ ብሎ ያዳ እቺ እኮ ታድጋለች ምንም አይደለችም
አለ በኋላ እንግዲህ ታሪኩን ሲሰማ እዛ ከአባቴ ጋር ተገናኙ። የዛን ጊዜ አባቴ አስሚያሞ ነበር። አስሚያሞል አስቸግረዋል እና አሁን እዛ እኛ ጋር ሐኪም ቤት ነበር። እንደገና ደግሞ ሲስተር ሐኪም አለች፣ በጣም ጥሩ ሐኪም አለች። አሁን እንደዚህ አስሚሱን በሚያፍንበት ጊዜ ምን ይሆናል አባቴ? እዛ እሷ ጋር ነው የሚያርፈው። ክፍል ተሰጣዋለች፣ እዛ እሷ ጋር ነው የሚያርፈው። የእትዬ ማርታ እንደዚህ ጎን ነው፣ የሴትዮ ቤት እንደዚህ ጎን ነው። እዛ እያለ ነው የሄዱት። ሲሄዱ ያው እዛ ያለውን ነገር እንደዚህ እንደዚህ ብሎ ለአባቴ ነገር ያጎተ ሲነግር፣ እንግዲህ አሁን እኔ እቺ ናት እኔ ቤት ያለችው፣ ሌላ ሴት ልጅ እኔ ቤት የለም። ከዛም ደግሞ የዛን ጊዜ አስኒ በጣም እኔን ትንሽ ነኝ፣ አስኒም ከኔ የበለጠ ትንሽ ናት። እና በዛ የተነሳ በቃ ይነግራል። አይ በኋላ በቃ ይስማማሉ እነሱ። እኔ አላቅም፣ እነሱ ይስማማሉ። እኔ ምንም ማውቀው ታሪክ የለም። እኔ ስለ ትዳሪ ማውቀው ነገር የለም። በኋላ እነሱ ተነጋግረው የመጀመሪያውን አይቶ ይሄዳል። ከዛ በኋላ እሱ ላለመጠየቅም ይቃጠዋል። እሱን አድማሱን እንደዛ የሚል እኔ እቺ ልጅ አይደለችም እንዴት የሚለውን ነገር በውስጡ ይዞ ያው እሱን አጎቴን ላለማሳፈር አብሮ ተያይዞ እትዬ ቤት ምሳ ምናምን ምሳ በልታቸው መሰለኝ። ከዛ ቡና ምንም ተደረገ። እነሱ ይሄዳሉ። ከሄዱ በኋላ እኔ አላውቅም፣ በዛ ሁሉም አላወቅኩም። እዛ በቆይታ በኋላ ነገሩን ሰማው እና ከዛ በኋላ ምን ይሆናል። እኔ አሁን ገና ተማሪ ነኝ፣ እየተማርኩ ነኝ። እና እግዚአብሔር አምላክ መጀመሪያውንም መጨረሻውን የሚያውቅ አምላክ እኔ ራሴ ስለ እውነት ነው የምልህ። አንዳንድ ጊዜ አሁን ትልቅ ከሆንኩኝ በኋላ እኔ እነዚህን ሁሉ ልጆችን ከወለድኩ በኋላ ሳስበው የትዳር ነገር ይገርመኛል። በእውነት እግዚአብሔር ስራ ድንቅ ነው። እና እኔ እንደዚህ ነው በማይባልበት መንገድ ነው እግዚአብሔር እኔ እና እሱን ያገናኘን። ያው ተገናኘን። ያው ስንገናኝ አባቴ ለእኔ እሱን እና እኔን ከአንድ አመት በኋላ ቃለ መሰረት ያደረገልኝ ሳልፈልግም አደረገው። እኔ እንደውም እኔ አላገባም እናንተ ሄዳችሁ አግቡ እኔ ትምህርትን ነው የሚማረው ይላለሁ። እዛን ጊዜ ደግሞ ልጅም ስለሆንኩ ምን ይሆናል አሁን ይሄ እኛ ጋር አሁን እንትን መረብ ኳስ አለ ትምህርት ቤት የምንጫወተው በቃ በዚህ በመረብ ኳስ ጨዋታ ላይ በጣም በዚህ በጣም በሰርብ ነው እኔ የምታወቀው። እና እንደዛ ነበር። አሁን እነሱ እኔን ለመጠየቅ እኔ ኳስ ሜዳ ነኝ። ከዛ ተጠርቼ በሁለተኛ ጊዜ መጣሁ። በኋላ ነገሩኝ። እኔ አላገባም እናንተ አግቡ፣ እኔ አላቅም፣ እኔ አላገባም እናንተ አግቡ ይላል። አሁን እቴ መርታና እናቴ በቃ አባቴ ሆኖ እንትን ይላሉ። ያቺ ታላቅ እህታችን አዲስ አበባ ነው አግብታ ነው ያለችው። ሌሎቹ እንግዲህ አማኑኤልም ቢሆን ያው ታላቅ ቢሆን ብዙም ትልቅ አይደለም። ያው እናቴ በአራት ዓመት ልዩነት ነው የምትወልደው። ያን ያክል ጋፕ አለ በመሀላችን። እና እነሱ ያወራሉ፣ እኔ ትቼ ኳስ ጨዋታ ሄድኩኝ። እና በኋላ ላይ ቀጠሮ ይዙና ቃል ማሰሪያ ምናምን እንዲደረግ ያደርጋሉ። የሚንጨነቀኝ ብዬ ተደረገ። ያው እኛን እንግዲህ አጭቶ እያለ አባታችን እንደ እግዚአብሔር ፈቃድ እሱ አረፈ። እኛ እኔ በታጨው በአመቱ ነው አባቴ ያረፈ። ከዛ በኋላ እንግዲህ ያው እነ እቴ ማርታ ናቸው ያው አብረን እንድንሆን መስዋዕትነት የከፈለ ጋሼ በህይወት አለ። አሁን ዋና ተዋንያን እሱ ነው። አሁን ለምሳሌ እኔ አሁን አላቅም ከዚህኛ ጋር እንግዲህ ይታይ ከዚህ ከኛ ከሳኬ ተነስቶ እስከ ሶዶ በእግር መሄድ ማለት የዛን ጊዜ ትራንስፖርት የለም። እኔ የእግር ጉዞም የዛኔ ነው ያየሁት። እኔ ከቤትም አልወጣም የትም አልሄድም። ትምህርት ቤት ነው፣ ከትምህርት ወደ ቤት ነው። ገበያ የት እንዳለም አላውቅም። እንደዛ አይነት ሁኔታ ላይ እግዚአብሔር እንግዲህ አገናኘን። ግን የዛን ጊዜ አባቴ እኔን ለመጠየቅ በሚሄዱበት ጊዜ ስለ ሃይማኖት ጠየቀ። ሃይማኖት ሲጠየቅ እሱ ማለቴ ቃለ ህይወት እንደሆኑና ይሁድ አምላኪ ነው ስል አባቴ ምን አለ? አይ የእሱ አባት የኔ አባት ነው ብቻ መሰለኝ። አይ ከቀን ጋር ምንም ችግር የለም። እውነቱ ስገለጥ ወይ እሷ ወደ እሱ ትሆናለች ወይ እሱ ወደ እሷ ይሆናል አባቴ አለ። የእሱ የባባ የአድማሱ አባት እንደዛ አሉ። ከዛ አባቴ ደግሞ በሃይማኖት ጉዳይ መጣላት አልፈለገም እና ይኸው በጊዜው የሚሆነው ይሆናል በሚል እምነት ስለነበረው በኋላ ከዛ የሚደረገው ነገር ተደረገ። ተለያየን። እዛ በኋላ አባቴም ያው ከዛ በኋላ አረፈ። ከዛ በኋላ ሳልቆይ
ለምን በአካባቢው ላይ ደግሞ እኛ ቤተሰብ የተለየ እንትን ነው ያለን? ለምን በአካባቢው ላይ ካሉ ሰዎች የተማረ ትንሽ አባቴ ትምርትም ስላለው በዚህ በወንገል ስራ እንትን ስለምል እዛ አካባቢ ከኛ ሴት ልጆች ያገባ የለም። በዛ የተነሳ እኔን እዛ ለማስቀረት ይፈልጋሉ። እኔ ገና እኔ አሁን እሱን ሳገባ 14 አመቴ ነው። በእውነት ነው ምልህ ምንም ስለተዳርም ሳላቅ ነው እና 14 አመቴ ነው። የዛን ጊዜ በቃ ይሄ መከረኛ ይሄ እንትን ወጣቶች ምናምን በሚል ነገር ላይ ቀበሌ ላይ ያስቸግራሉ አባቴ ከመውተ በኋላ። ከዛ በኋላ እናቴ ደግሞ በቃ በጣም እንትን ናት ከነሳ ኃይለኛ ናት። በዛ የተነሳ አለቅም ትላለች ወንዶቹንም አሁን አመድ ሳሊያ ማን ይላል እስራኤልም ትንሽ ነው የኔታናሽ ትንሽ ነው ብዙ እንትን አይደለ። በዛ የተነሳ እንዴት እሷኛ እዚህ መስቀረት አለብን አሁን እንደ መታጨተን አውቃለሁ እንዴት የሷ ልጆች የነሱ ልጆች ሁሉ እዚህ እንዴት እኛ አካባቢ ለምን አያገቡም በሚል ችግር ተፈጠሩ። ከዛ በኋላ ወዲያው ለጋሼ ይነገራል። ጋሼ በቃ የግድ ከዚህ መሄድ አለባት የሚለውን ወሰነ። እሱ ደግሞ ያምን እዚህ ማግባት አለባት ነው እዛ አካባቢ ያሉ ልጆች እነሱ እንዴት የነሱ ልጆች ምን ስለሆኑ ሌላ ዘር ሄደው የሚያገቡት በሚል ተጽኖ ነበረ። ያ ተጽኖም እግዚአብሔር አላማ ስላለው አልተከናወነም እና በዛ ያው ጋሼ ከዚህ እንዳልኩ ቅድም ከኛ ጋር ከሳከ ተነስተን እስከ ሰወዶ ድረስ በእግራችን ሄድን። ሄደን እዛ ያው አጎቴ መጥቶ ነበር እሱኛና አንድ ላይ አገናኘን። ከዛ ያው እንግዲህ እሱ የነበረበት ቦታ እንደርኩ ነው እና እግዚአብሔር አምላክ እንግዲህ አላማው ብዙ ነው። ና በግሬ ከኛ ከሳከ እስከ ሶዶ በግሬ ሄድን። የለም ተሽከርካሪ የለም ማይዛን ግዜ ከሶዶ ነው አሁን የዛን ግዜ እነሱ የመንግስት መስሪያ መንግስት መኪና አለ ያው እሱ እዛ እንትን ስለነበረ ካቦ ስለነበረ መኪና ተፈቀደለት። ከዛ ከጋሼ ጋር ሄድንና በዛ አይነት ነውና በክርስትና ሁኔታ ላይ እናልባት ቅድም በሃይማኖቱን ተቀስ አድርጋለሁ። እኔ አሁን እሱን ሳገባ እሱ ቃለ ህይወት ነው እኔ አድቬንቲስት ነኝ። ግን እግዚአብሔር አምላክን የማመሰግነው በእውነት እግዚአብሔር ትልቅ ስራ ነው የሰራው። እኛ እዛ አባያ በቆየን ጊዜ ሁሉም በዚህ በሃይማኖት ዙሪያ እሱን እና ያስቸግረኝም እኔም የሱን ሃይማኖት አልነካም እሱ ምን አይነካኝ ለምን ሃይማኖት እንደዚህ አረክሽ ብዩ እዛ አይነው መንግስት ሻኝ አብረን ከዛ ተሸኝቼ እዛ ስኖር ከተጋባን በሰርግ ነው በስነ ስርዓት ነው የተጋባነው እና ከዛ ምን ሆናለሁ ያቺ ቅዳሜ ቀን አርብ ቀን ከ12 ሰዓት በኋላ ምንም ነገር አልሰራም። እሱ ምን ለምን አላደረክሽ አይለኝም። ፕሮግራም እኛ ጋር እንግዲህ አድቨንት ስለሌለ ወይስ እነሱ ቃለ ህይወት ምናምን ፕሮግራም ካለ ምን እንሆናለን አለ ከተባለ የሚጠቅመኝን ወስዳለሁ የማይጠቅመኝን የተዋል። ልጅ ቢሆንም ስለ ሃይማኖት እንትን ይለኛል በቃ በጣም ያደኩበት ስለሆነ ከልጅነታችንም ጀምረንኛ ያው ሲወለድም በአድቬንቲስት ነው ያው ወላጆቼ አድቬንቲስት ናቸው የተወለድኩበት ማህፀን የአድቬንቲስት ነው። ስለዚህ በዛ የተነሳ ስለ አድቬንቲስት ነው እንጂ ማቆ ስለሌላ አብያተ ክርስቲያናት ታሪክ የማቆ ነገር የለም። እና እንደዛ ይልና ዝም ብዬ ከሱ ጋር የሱን አይምሮ ለመጠበቅ ብዬ ሄዳለሁ። እግዚአብሔር አምላክ በረዳኝ መጠን እዛ ቆየን። በቆይታችን የመጀመሪያ ልጃችን እዛ ወለድን ከዛ በኋላ የተወሰነ አመት እዛ ኖር ከኖርን በኋላ ደግሞ እንግዲህ እሱ እንደ እግዚአብሔር ፈቃድ ከዛ ወጣ። ኢቭን እሷን እንኳን አድቬንቲስት የሆነው እንኳን እዚህ አዋሳ ገብተን ቆይተን ነው እሱ አድቬንቲስት የሆነው። ቆይቶ ከቆይታ በኋላ ነው እኔ ቸርች ሄዳለሁ ልጆቼን ይዤ። አሁን መጀመሪያ ልጄን ምንዳዬን ነው ይዤ ምንዳዬ 7 ወር ህፃን ሆኖ ነው ከዛኛ የወጣ ነው 75 ዓመተ ምህረት ወጣን። ያው መጥቼ እኔ ቸርቼን ሄዳለሁ አይከለክለኝም። እሱ በሰንበት ስራውን ብሰራም እኔን እንደዚህ አይለኝም። ግን ምን ይለዋለሁ ቀደም ብዬ ያውል እቤቴ የሚመጣ እንግዳ ካለ ቀደም ብለ ንገረኝ እኔ ቀደም ብዬ የሚያስፈልገኝ ነገር አዘጋጃለሁ በሰንበት ይሄን አድርግ ቢባል አላደርግም እኔ። ስለዚህ ምንድነው እንዳዘጋጅልኝ ምን ታደርግልኛል ቀደም ብለ ትነግረኛለህ የሚያስፈልገው ነገር አዘጋጃለሁ ይላለሁ። ከዛ ምን ሆናለሁ ልጆችን ይዤ ቤተክርስቲያን ከዛ በኋላ ነው እዚህ አዋሳ ከገባው ነው መታሰቢያም የተወለደችው። እና እሷም ከተወለደች በኋላ እንደዛው በቃ ቀጠልኩኝ። ምንም ተቃውሞ አልነበረ አትጂ አይለኝም። የሱንም አይምሮ ምጎዳ ነገር ማድረግ አልፈልግም። ለምን ግን እጸልያለሁ በሞኝነትም እጸልያለሁ በእውነት ነው። እግዚአብሔር አምላክ ይሄ ሞኝ ነው ይሄ ብልህ ነው አይልም።
እግዚአብሔር ያደረገውን ነገር ነው ይሄ ነው ብዬ አውርቼ ልጨርሳልችልምና የኛ ግንኙነት እንደዚህ ነው። ግንኙነታችንም እንደዛም ቢሆን እግዚአብሔር አምላክ መጨረሻ ላይ ምን አደረገን? እኔ እነዚህን ልጆችን ከወለድኩ በኋላ ነው ማንንም ሰው አልመሰከረለትም ስለ አድቬንቲስት ኡነት በራሱ ነው መርምሮ በራሱ ኡነተኛ የሆነውን ነው ሲያቅ እሱ ብቻ አይደለም የሱ ወንድሞች ኔታን ትንሽ ቢሆንም አሁን ይሄ ወሱ ወንድሙ አንድ ያጎቱ ልጅ አለ ልጅ አለ እዚህ ነው ያደጉት ሁሉም ከእግዚአብሔር በታች በኔ እንትን ሆነው አድቬንቲስት ሆኑ ና አሁን ያው አድቬንቲስት ነው ወንድሙ የአድቬንቲስት ነው ይኖራል ያኛው አሁን ከኛ ጋር የለም ግን ከኛ አሁን ደቡብ አፍሪካ ነው የምኖረው እስከዛ ሁሉ ከኛ ጋር ነበር እግዚአብሔር አምላክ እኔ ሞኝ ቢሆንም በሞኝነቴ ግንኙነታችንም ክፉ አልሆነም እግዚአብሔር ረድቶን ደርሰናል እስከዚህ በቅተናልና ከዚህ አሜን እግዚአብሔር ይመስገን ወለተ ትልቅ ስክነት ነው ዛሬ ነው አማረች ይሄን ማቀው እኔ ማን ነው ያልባት ጋሻ ድማሱ ቀድሞ አድቬንቲስት የነበረ በአድቬንቲስት የተጋባችሁ ነው መሰለኝ እንጂ ይሄን ታሪክ አላውቅም እስቲ ጋሻ ድማሱ ካንተ እንስማና ምናልባት እሷ የረሳችው ነገር ካለ በዛ ዙሪያ ላይ በጋብቻችሁ ዙሪያ ላይና ጋብቻችሁን እግዚአብሔር እንዴት እንደባረከ ከዚያው አስከትለ ደግሞ ያው እንዴት አድቬንቲስት እንደሆንክ ጭምር ነገር እስቲ እኔ የተዳረውን ጉዳይ የኔም የኔ ምንም አስተዋጽኦ የለም ከእግዚአብሔር ነው እነት ለማናገር ወቅቱ ትዳር የሚታሰብበት አልነበረም እኔ ያው ስራ እሰራለሁ እንደሙያ የሙያ ሰራተኛ ሆኜ እሰራለሁ ፊት እሷ የተቀሰችው አጎቷ ዛይኔ በሚሰራው ልማት ውስጥ ሰራተኛ ናቸው እሳቸውን እኔን የሚያገነኘኝ ይሁድ ቤተክርስቲያን ነው በዛን ጊዜ መንግስት ኃላፊነት ያላቸው ሰዎች ቤተክርስቲያን አይገቡ ስለሚፈሩ እኔ ግን ደፍሬ ቤተክርስቲያን ይገባ ነበር በዛ በጣም ይወዱኛል ሰውየው በጣም እየወደዱኝ አንድ አመት ከቆያን አመት ከመቆያት አብጡ ሌሎች ሁሉ ኃላፊነት ያላቸው ክርስቲያን መሆናቸው አይታወቅም እሱ ግን ካድሬን አይፈራም ሌላም ነገር አይፈራም እድገት በህብረት ዘመቻን ያስተምራል ለዛ ከሰራተኛም ጋራ ክርክር ድርጅቱን ወክሎ ይከራከራል ግን ቤተክርስቲያን አይቀርም ስለዚህ ብሎ በጣም ይወዱኛል እሳቸውና አንድ ሌላ ደግሞ ሐኪም አሉ ቦጋ ላይ የሚባሉ ዛሬ የለም በህይወት የለም በጣም ይወዱኛል ስለዚህ አንድ ጊዜ የሷ አጎት እኔን ደፍሮ መጥቶ ይጠይቃሉ በቋንቋም እንግባባ እንዴ በጣም በተስባበረው እሳቸው አማርኛ አይችሉም እኔም እዛን ጊዜ ወለተኛ አልሰለጠንኩም እና በተስባበረ እንትን እንጋኝ ቤተክርስቲያን ግን አማርኛ ሲሰበክ ወለተኛ ሲሰበክ ወደ አማርኛ ይተረጎማል እንደ አይነቶች ስላሉ እና በጣም የተባበነው እሳቸው አንድ ነርሰሪ ሙከራ ጣቢያ ውስጥ ነው የሚሰሩትና ያው እኔ አንዳንድ ጊዜ ያው ኃላፊነት ስላለኝ እዛ ለመቆጣጠር ሄዳለሁ በጣም ይወዱኛል ልጆች አሏቸው የዛን ጊዜ ሁለት ወንዶችና አንድ ሴት ነው የተወለደችው እና ብቻል ሴት የደረሳቸው ቢሆን ኖሮ እኔን ለመዳር ነው የሚፈልጉት እኔ የእግዚአብሔር ነገር ልነግራችሁ ነው ያሳቡም የለኝም እቅድም የለኝም በነገራችን ላይ እኔ ሴት አላጨሁም የመጀመሪያም ይሷለች ከዛ አንድ ጊዜ ደፍረው ጠየቁኝና አንድ ሰከም የሚባል ጣቢያ እንሂዳሉኝ ሰውየው እሳቸውም አንድ ደግሞ የዚህ አክባቢ ተወላጅ አለ ሁለት ነው መጥተው ሰከም የሚባል ቦታ እንሂዳሉ ለምን አልኳቸው በጣም ቆንጆ ጣቢያ ነው ፈረንጆችም አሉ ትምህርት ቤት አለ ጥሩ ሰዎችም አሉና የተማሩ ሰዎችም አሉና ግቢው በጣም ጥሩ ስለሆነ ለምን አንሄድም አሉኝ አንድ ሳምንት ቆየሁና መስራ ቤቴ በወር አንድ ጊዜ መኪና ይፈቅዳል ቀለብ እንድንገዛ ከዛ ውጭ ከእርሻ ጣቢያ አንወጣ ስለዚህ መስራ ቤቱን መኪና እንድሰጠኝ ጠየቅኩ ቀለብ ገዝቼ እመጣለሁ ብዬ እሳቸው ከቤተሰብ ጋር ተነጋግሮ ጨርሷል እኔ እንደምሄድ እኔ ግን አላውቅም እዛን ድረስ አሁን እሷ አንዳት የዘለለችውን ነገር እኔ ለማስተዋወስ ስለፈለኩ ነው ሄድን ቅዳሜ ነው አርብ ነው ደርሰን አደርንና ለከነሱ ተነጋግረዋል አባት እናትም ጋር ተነጋግረው
ነው። ይሄ ሁለተኛ ነው። የመጀመሪያውን ልንገር። መጀመሪያ ልክ እሷ እንዳቀረበችው ቀጥታ ግቢ ነው የመጣ ነው፣ የነሱ ቤት ሳይሆን ግቢ መጣን። አቶ አላካ ትምህርት ቤቱ ዳይሬክተር ነው የዛን ጊዜ። እሷ እንዳለችው ወይዘሮ ማርታ አንድ ልጅ ዶክተር ሞሪን ወልዳ የእሷ አባት ህፃኗን ይዘው ውጭ ቆመዋል። ወደዚህ ቤት እንድንገባ እንጋበዘ። እኔ አሁን ያ ሁለቱ ሰዎች አንድ እኔ ጓደኛ ደግሞ ለእኛ ጻፊ ሆኖ የሚሰራ ልጅ አለ፣ ካሜራ ይዞ ነው ብላክ ኤንድ ዋይት ካሜራ ነው የያዘው። እሱ አብረን ሄደን ነበርና እነሱ ጋሸላካ ቤት አስገቡን። ጋሸላካ ቤት እኛ ገብተን እንደተቀመጥን አንዲት ፈረንጅን መጣች። የእሷም አባት ሞሪን እንድትሸክመው መጡ። ተዋወቅን። የበረሃ ሰው ነኝ እዛን ጊዜ። አሁን እንግዲህ እኔ የበረሃ ሰው ምን እንደምመስል ታውቃላችሁ። እና በጣም ቀጭንም ነኝ። ቡና ነው ምግብ ምናምን በልተን ጨርሰን ልንወጣ ልንሰናበት ስንል ሽማግሌው ጠጋ ብሎ አጎቷ ችልች ልጅ እያሉ እሷ ከሌሎች ጋር ቆማለች። እንግዲህ እንደምትለው ከኳስ ጨዋታ መጥተ እንደን አላውቅም። እንዲሁ ጸጉሯን እንዲሁ አባጥራ ትታለች። እኔ እንደውም ማርታ መስለኝ እቺ ማልጅ አይደለችም እኔ ይቅርታ ወደ ኋላ ልመለስና መጀመሪያ ማገባ ከሆንክ ብዬ ያሰብኩት አንደኛ ከእኔ ትንሽ ቀላ የምትል የሚል የራሴ ሀሳብ ነበረኝ። ሁለተኛ ቤታቸው ለመኪና የማያስቸግር የሚል ሀሳብ ነበር። ሶስተኛ ቢያንስ ስምንተኛ ክፍል የተማረች፣ አራተኛ የምትዘምር። እግዚአብሔር ያን አሳክቶልኛል፣ ክብር ለሱ ይሁን። እኔ ሚስቴን ይዤ ልጆቼን ይዤ መዘመር ይፈልጋሉ የሚል የምትዘምር የሚል በአይምሮ ያለ ቀደም ብሎ ምንም ጊዜው መጥፎ ጊዜም ቢሆን የሃይማኖት ተጽዕኖ ያለ ቢሆን እንዲህ አይነት ነገር በአይምሮ ነበረና እዛ ግቢ ከደረስኩ በኋላ በነገራችን ላይ ስለ አድቬንቲስት እኔ ብዙ አላውቅም። የሰማሁት ግን ገና እዛ ያልኩት ኤስኤም ትምህርት ቤት እያለሁ አሁን የተባለበት ድኒቃ አካባቢ አጎቶች ያሉ መጥቼ ዛሬ አንድ አጎቴ በህይወት የለም እንጂ አድቬንቲስት ተቀብሎ ቤቱ መጥቼ እኔ ቅዳሜ ነው የመጣው። ቤቱ ማንም ሰው የለም። የት ሄደዋል? ቤተ ክርስቲያን እሳትም አይነድም። ምንድን ነው ይሄ ነገር ብዬ ያ ማለት 61 ዓመተ ምህረት ነው። የዛን ጊዜ እዛ አካባቢ አድቨንቲስ በደንብ የደረሰበት ጊዜ ነው። እኔ ግን ብዙ አላውቅም። እኔ እዛ መኘ ስለ ሃይማኖት ብዙ አይገባኝም። ክርስቲያን መሆነ ብቻ ነው የማውቀው። ቤቱ ሰዎች ከመጡ በኋላ የቀዘቀዛ ምግብ ቀረበበለን እና እኔ ልጅ መቼ ነው የምትሄደው ሲሉ ነገ ነው የሚሄደው ሲሉ ወይ አሁን ሰንበት ገብቷል። ገንበት ሰንበት ሲወጣ ድንችን ቆፍሬ ሸንኮረ ገዳም ሰብሬ ይሰጣለሁ። ይሄ ልጅ እንዲሁ በባዶ እጁ አይሄድም ይላል አጎቴ። ያሁን ሰንበት የሚባለው ቅዳሜ ነው፣ የገበያ ቀን ነው። እንዴት እንደሆነ እኔ አይገባኝም ነገሩ። አደርን። ጠዋት እንደተባለ ድንችን ቆፍሮ ሸንኮረ ገዳም አሸከመኝና ተሸክሜ 2 ሰዓት መንገድ ነው ከዚህ ሆብቾ ከሚባልበት እስከ ሆሰና ሄድኩ። የዛን ጊዜ አድቬንቲስ የሚለውን ስም ሰምቻለሁ። አሁን አድቬንቲስ የሚለውን ደግሞ ሰኬ መጥቼ ከሰማሁ በኋላ የጋብቻውን ነገር የትዳሩን ነገር ምንም እኔ በአሁን የያዝኩት ነገር የለም። እውነቱን ለመናገር ፊት እሷ ተናግራለች። ምክንያቴ ብዙ ነበረ። ያው እቅዱም ሀሳቡም ስለሌለን ጋብቻ ላለማድረግ አንዱ እድሜ ትንሽ ነው የምለው ድሮ አንድ እንዲያሟለንም ይፈልጋሉ የሚልም ነገሮችም በአይምሮ ስላሉ ምንም እንትን አላልኩ። ተመልሰን ብላክ ኤንድ ዋይት ካሜራ ፎቶ አንስተንና ተመልሰን ወደ ልማታችን ወደ ሶዶ ተመለስን። ሶዶ አድረን ነው የምንመለሰው። የሚያስፈልገን እንሸማምተን ሰውዬው ለእኔ እረፍት ከለከሉኝ። የእሱ አጎት ጌታ ያስቀምጧቸው ዛሬ በህይወት አሉ እና ሁልጊዜ ይመጣሉ። ከዛ በኋላ ምን ያደርጋሉ? የእሷን አባት ጠሩ። አባቷ መጥተው እሳቸው ቤት አርፎ እሳቸው ቤት እንግዲህ ያው የሰራተኛ ቤት ይለያያል። የእኛ ኤ ሀውስ ተብሎ የተሻለ ቤት ነው ያለን። የእነሱ ቢ መድሬ ዲ ሀውስ የሚባል አለ የሰራተኞች። እዛ ከመጡ በኋላ ይዘው እኔ ቤት መጡ። እኔ ላጤ ነኝ፣ ምንም ነገር የለም። ግን አንድ ባለትዳሮችን ቤት አንዱ ክፍል ሰጥቻቸው ከእኔ ጋር ይኖራሉ። ይዘው መጡና
ያኔ አይቼ መጣው ሰው ናቸው። እኔ ቤት ትንሽ ስለምሸት እሳቸው አንተ ጋር ቢያድሩ ያው እኔ እንግዲህ እሳቸው ነው ምልሱ እሳቸውማ እሳቸው አይሉም አጎትዮ እንዲያድሩ ይዤ መጥቻለሁ አሉ። ኋላ ሁለታችንም ይሄጀ እኛ ጌስተው ሰራለ ጌስተውስ በአንድ ምግብ የፈለገነውን በልተን ብር 25 ነው የምንከፍለው እና ይሄጀ ሁለት ምግብ ለሶስታችን በለን። እሳቸው መጥተው በኔ አልጋ ተኙ። እኔ ደግሞ በሌላ ታጣፊ አልጋ ላይ ተኛው። አደረን ጧት ተነስተ ጸሎት አደረጉና መጽሐፍ ቅዱስ ይናገር የምትል ሰጡኝ። አሁን ከሰው የተደበቀ እሱ ነው። ምን ያላውቅም። መጽሐፍ ቅዱስ ይናገር የምትለዋን ሰጡኝ። ከዛ ደግሞ ቡና ጠጥተን ምን ሆነን ከተመለስን በኋላ ስለ ሰንበት ግር አለ እንደ የምትለውንም ሰጡኝ። እሳቸው ይህን ሰጡ። አንዳንድ ጊዜ በሀድየኛ ሊያናግሩኝ ይፈልጋሉ። እኔም ያው በሀድየኛ መልስ ሰጣቸዋለሁ። ከንባተኛንም ይወረውራሉ። በከንባተኛ መልስ መስጠት ይፈልጋሉ። ለምን ወለተኛ እዚያን ጊዜ አለመድኩ። እነሱ ያው እንትን ብሉም ተወልደው ያደጉት እዛ ስለሆኑ ወለተኛ ነው የሚናገሩት። ሄዱ። እሳቸውን ሸኘን። መኪና ጠየቅኩና እሳቸውን ሸኘን። እሳቸው ከሄዱ በኋላ አንድ ስልጠና አጋጠመኝና እኔ ወደ አዲስ አበባ ሄድኩ። አጎቷ መጽሐፍ ቅዱስ ገዝተው እሱ የላከ ስጦታ ነው ብለው ወስደው ለእሷ ሰጥተዋል። እኔ ከስልጠና ሁለት ወር ነው ቆይቼ እስከሚመጣ ድረስ። ከዛ ምን ይላሉ፣ አይ እዛ ቦታ ተመልሰን እንሂድ፣ እኔ እኮ በአንተ ስም ስጦታ ገዝቼ ወስጃለሁ ይላሉ አጎቷ። ያው በእኛ ባህል የእኔ ቤተሰብ ነው መጠየቅ ያለበት እንጂ እንግዲህ እሷ ቤተሰቦች በጣም ይወዳሉ። አባትየውም ጥሩ ጥሩ ነገር ነግረውኝ ነው ሄዱትና፣ እኔ አሁን ስራዬን መስራት አለብኝ፣ አንድ ወር እንኳን ሳልሰራ የት መለድም ሲል፣ አይ ሰዎች ተዘጋጅተውን አርብ አንቴን እየጠበቁ ናቸው አሉ። መስሪያ ቤቱን ጠየቅኩ። አርብ መኪና ሰጠኝ፣ ሄድኩ። ቀጥታ እነሱ ቤት ደረስን፣ ገባን፣ እራታችን በለን። ጠዋት ልንሄድ ቅዳሜ ጠዋት ስንነሳ አጎትየው እሷ ከእኛ ጋር ሰወዶ ሄዳ አብራ ፎቶግራፊም ተነስተ አንዳንድ ገዝታ ቤት መጣ ብሎ አጎትየው አባቷን ጠየቁ። አባትየው ዝም ስሉ ዛሬ ሰንበት ነው ከቤት አትወጣም አሉ። እናቷ ፊት ሰው እንደተነገረች ሀርደኛ ናቸው። ዛሬ ሰንበት ነው ከቤት አትወጣም እሷ አሉ። አሁን አንዳንድ ነገር እየገባኝ መጣ። አባትዮን መልስ አልሰጡም። አይ ምን አለበት ወንድሞቿ ከእሷ ጋር ሄደው ሰወዶ ደርሰው አንዳንድ ነገርም እሷ ገዝታ ይሄ መኪና መልሶ ይሸኛታል አሉ አጎትዮ። አትሄድም ዛሬ ከቤት ብያለሁ አሉ። እንደዚህ ቡና ይዘው ቁርስ ጋር ይዘው እየሰጡን ነበር። እነሱም ቤተክርስቲያን ሊሄዱ ተዘጋጅተው ነው ያሉት፣ እኛ ግን ልንመለስ ነው። ከዛ አባትየው ምን አሉ፣ ነገስ ቢሆን እናንተ ነገ ትሄዳላችሁ እንዴ? ነገስ ልጆች ቢያመጣኋት እና አንዳንድ ነገር ቢትገዛ የሚል አባትየው ተናገሩ። እኔ አይ እንደምት ከሆነ እኛ ዛሬ ሄደን አድረን አንዳንድ ነገር ገዝተን ጠዋት እነሱ ከመጡ በኋላ አንዳንድ ነገር ገዝተን እነሱ ወደዚህ ይመለሳሉ፣ እኔ ወደዛ ይመለሳለሁ። በዚህ ተስማማን። አሁን ያን ቀን ነው አንዳንድ ሁኔታዎች ለውጥ ያመጡት በኔ ላይ። የጋብቻውን ነገር ይሁድ መጡ። አንዳንድ ሱቆች ዞራን ሲናይ መጀመሪያ ካየሁበት ትንሽ ከፍ ብላ አገኘኋት። እና አንዳንድ ነገር ለመግዛት ሱቅ ስንሄድ ትንሽ ዋጋ ውድ የሆነውን ነገር ይሄ ውድ ነገር አይገዛም ትላለች። እኔ ልጅነት እያኩለከ ኢኮኖሚንም የምታውቅነች የሚል በተለይ የዛን ዘመን ገብረ ክርስቶስ ጫማ የሚባል ጫማ እንድትገዛ ሲል አይገዛም፣ በሱ ጫማ ሁለት አልገዛም እንዲ አለች። አሁን በደንብ አድርጌ ወደ አእምሮ ያስገባሁት ከዛ ሂሳብ ክርክር በኋላ ነው። እንዴት ተከራከረች፣ ስለ ኢኮኖሚ ታውቃለች ማለት ነው የሚል ነገር መጣ። የሚያስፈልጋትን ነገር እንዲሁ የዛን ዘመን ያው ብዙ ገንዘብ የሚወጣ ነገር የለም። በጣም ብዙ ነገር ገዝቼ 300 ብርም እያወጣው አይመስለኝም። እነሱ ወደ ሰኬ ተመለሱ፣ እኔ ወደ እርሻ ሄድኩ።
እርሻ ቆይቼ ይህን ነገር ለወላጆቼ እጀ ነገርኩ ለእናትና አባቴ። እንደዚህ እንደዚህ አባቴ በጣም ይመኛል፣ እናቴም በጣም ትመኛለች እኔ ጋብቻ እንዲያደርግ። አባቴ የሚመርጠው እናቴ አትቀበልም፣ እናቴ የሚመርጠው አባቴ አይቀበልም። በዚህ የተነሳ ለአባቴ ነገርኩ እንደዚህ እንደዚህ ለትዳር የምትሆን ልጅ አግኝቻለሁ የት ወላይታ ነው። አዎ ክርስቲያን ናቸው። አዎ በጣም ክርስቲያን ናቸው። እንደውም አባታ ወንጌላዊ ነው አልኩ። ዘራቸውስ አሉ። ያው እኛ ጋር ዘር መጠየቅ ያለ ነውና ዘር ነገርኩ። እንደዚህ ወላይታ ይኖሩ እንጂ ለአሮሶ ሀዲያ ናቸው ሲል እንደሱማ የጦር ሰዎች አይደሉም እንዴ? እግዚአብሔር ወንጌል ከቀየረ ነው እንጂ እነሱ የጦር ሰዎች ናቸው አሉ። ፊት እሷ እንደተናገረች ስለሚያውቅ አባቴ እናቴ ብዙ አልተደሰተችም። ለምን? ከዛ አካባቢ አግብቼ ቶሎ ቶሎ መጥቼ እንድጠይቃቸው ይፈልጋሉ። አሁን እዚህ አካባቢ ካገባው አገር ቤት የሚለው ለእኔ ጉዳይ እንጂ በሚስቴ በኩል አልሄድም። ይህን አባቴ ከተስማ አባቴም እናቴም ይህን ከነገሩ ከስማሙ በኋላ አንድ ጋር ጠየቁ። ግን ልዩነቱ ምኑ ነስ አባ አቦ ነው የምለው አባቴን አቦ። እነሱ ቅዳሜ ነው የሚያመልኩት፣ አባቷም የቅዳሜ ወንጌላዊ ናቸው። ይህ ደግሞ እሁድ ነው የሚገባው ሲል ልጄ እኮ እሱ አያጣለም እኮ እኛ ቅዳሜ ትልቅ ገበያ እዚህ ስለሚቆም እንጂ እኮ ሰንበት ቅዳሜ ነው አለ አባቴ። እኛ ይህን ገበያ በሳምንት አንድ ጊዜ የምናገኘው ገበያ ምን እናደርጋለን ብለን እንጂ ሰንበት ቅዳሜ ነው። ይሄ ደግሞ ተወልደን ተጠምቀን ያደግነው እሁድ ስለሆነ በቃ እሁድን እያከበረ እንጂ አንተ እነሱ ከተጋባችሁ በኋላ እግዚአብሔር አንድ ቦታ ያደርጋችኋል እና ተለያይታችሁም አትገቡም፣ አንድ ቦታ ትገባላችሁ። ጋብቻ የሚከለክል ነገር አይደለም። እነሱ መጽሐፍ ቅዱስ ነው፣ ይሁድም መጽሐፍ ቅዱስ ነው። እነሱም እግዚአብሔርን የሚያመልኩት እኛም እግዚአብሔር ነው የምናመልከውና እሱ እንቅፋት ሊሆን አይችልም ብለ አባቴ ተናገረ። አንድ ቀን ሁለት ቀን አድሬ ወደ እርሻ ስራ ቦታ ተመለስኩ። ከዛ በኋላ ነው ጋብቻ የሚለውን ነገር ማሰላሰል ጀመርኩት። ጋብቻ የሚለውን ነገር ማሰላሰል ጀምሬ እያለን እሷ እንደጠቀሰች አባቷ አረፉ። ከዛ ይመላለስም ይጠይቅ ነበረና አባቷ አረፉ። ሌሊት መኪና አስፈቅደን የእሷ ወንድሞች ከኔ ጋር እዛ እርሻ ውስጥ ነበሩ፣ ይሄ አጎቷም ነበሩ። እነሱን ጠቅልዬ ሌሊት እዛ እነሱ ድረስ ይዤ መጣሁ። ስንመጣ ትንሽ መንገዱ ጥሩ ስላልሆነ ጭቃ ተያይዘን በጣም ቸግር ነበር። የአካባቢው ገበሬ ስድስት ሰዓት ምሽት ይሆናል፣ ዝናብ ነበር። መጥረቢያ ይዞ መጥቶ ቆፍሮ ምን አድርጎ ነው መኪና ያወጣው። ለቅሶን አሳለፍን። አሁን ወደ እርሻ ተመለስኩ። አሁን ደግሞ ያው በእኛ ባህል አሁን ጋብቻ መኖር የለበትም የሚል ድምዳሜ ደረስኩ። ለምን አባቷን ዘንድሮ ሞቶ መቼም ጋብቻ አይኖርም የሚል ውሳኔ ደረስኩና አሁንም ሰውየው በጣም ያስቸግሩ ሁል ጊዜ መጥቶ በሳምንት በቃ ምንም ጊዜ ምን ከኔ ቤት አይለየው። አጎቶ እንግዲህ እንደ እግዚአብሔር ፈቃድ እውነተኛ የኔ ትዳር መስረት ማለት የእሱ አጎትና ፊት እሷ የጠቀሰችው አላካ ኖታ ናቸው። መስዋዕትነት ከፍለው እንደ እግዚአብሔር ፈቃድ የትዳር ሰው ያደረጉ እነሱ ናቸው። ወደ ሶስት ወር ነው እንደገና ለስልጠና ሄጄ ቆይቼ ተመልሼ ሲመጣ አይ ልጅቷን ሌላ ሰው ሊጠልፍ እየፈለጋ ስለሆነ ልጅቷን አሁን ወደ እኔ ማምጣት አለብን ብሎ አባትየው መጥቶ ተናገሩ። አጎቷ እኔ ጋ መምጣት አለባት ብሎ ተናገሩ። ሄድን፣ አንድ ቀን አደርን። ተመልሰን መጠን ጋሸላካ ይሄን ያለውን ችግር ነገረ። ትምህርት ቤት ኃላፊም ነው ሽጉጥም አለ ያስፈራራል። እሱ የዛን ጊዜ የተማረ ሰው እንግዲህ ትንሽ እና ዳዊት ጎዳና የሚባሉ የሚያስቸግሩ ሰዎች አሉ እዚህ አካባቢ፣ ሌሎችም አሉ እኔ አላውቅም። እሷን ሊጠልፍ ያሰበውም ሰው ሌላ የአጎቷም ሚስት ለሌላ ሰው ለመውሰድ ታስባለች የሚባልም ሁሉ ነገር ተሰማና እሱ ቀጠሮ ሰጠን። ምን የሚል ነገ ይሁድ ነው ቅዳሜ ምሽት
ይጀሰዶ ይመጣለው እናንተ መጣችሁ ይዛችሁ ዳላችሁ አላ ያው ሚስጥር ነው ለማንም የተወራ ነገር አይደለም እኛም ተመልሰን ሄድን እንደ ተባለው ይሁድ እሱ ቅዳሜ ልምሽት 9 ሰዓት ይዟት ወደ ሶዶ ሄዷል 21 ኪሎ ሜትር ይሆናል በርግጠኛነት ከእንደዛ በእግር ነው ሄዱት ሶስተኛ ሰማንድና ላውቅ እሷን ይዞ ያው እናቲም ተስማምተው ቤት ያሉትም ተስማምተው እሷን ይዞ ሶዶ ሄዷል እኛ ከታች መጣን ይዘን ሄድን እነሱ ወደ ቤት ተመልሰን ነጋሸላካ ወደ አጎቷ ቤት ገባች አጎቷ ያው የተመኙት ምኞት ተሳካላቸው ተፈጸመላቸው ሰርግ ተደገሰው በሳቸው ቤት ነው አሜን እንግዲህ እንዲህ ያለን በጣም የሚያስገርም የሚያስከፍት ታሪክ ነው ነገር ግን ሰዓት ስለሌለን እዚህ ላይ ለማቆም እንገደዳለን አድማጭ ተመልካቾቻችን በሚቀጥለው ሳምንት አቶ አድማሱና ወይዘሮ አማረች ከተጋቡ በኋላ እግዚአብሔር ወንሱ የሰራው ስራ ምንድን ነው እንዳመልጣችሁ ተከታተሉ ጌታ ይባርካችሁ ደህና ቆዩልን ተመልሰን መተናል ተመልካቾቻችን ከአቶ አድማሱ እና ከወይዘሮ አማረች የህይወት ታሪክ ካገለሉታቸው እጅግ ብዙ ነገሮችን ለተማረን ተስፋ እናደርጋለን በሚቀጥለው ሳምንት የዚህን ክፍል ሁለት ብንኖር እና ጌታ ቢፈቅድ ይዘንላችሁ እንመጣለን ብለን እናምናለን እስከዚያው ድረስ በእያላችሁበት ጌታ ይባርካችሁ ተባረኩ ተማውልም ይዳረ የሚያረካየው ወድምቸሱ ናደለ ታታ ትሪና እፈለገው ለገርታ የህይወት ማየተማች የህይወት ምገብ ራማች ለዘላለም የሚያረካው ኑና ከመሶት ኢየሱስ